የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የ2016 የ9 ወራት እቅድ አፈጻጸምና በወረዳና በብሎክ ደረጃ ሲካሄድ የቆየውን ማህበረሰብ ተኮር ውይይቶች መነሻ በማድረግ ከሁሉም ክፍለ ከተሞች ከተውጣጡ ነዋሪዎች ጋር ገምግመዋል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር የቢሮ ኃላፊ ወይዘሮ ሊዲያ ግርማ የሰላሙ ባለቤት ህዝቡ እንዲሆን በማድረግ ረገድ ከጸጥታ መዋቅሩ ጋር በተሰራው ተግባር በከተማዋ ዘላቂ ሰላም እንዲሰፍን ማድረግ ተችሏል ብለዋል። የከተማችን ነዋሪ በየደረጃው አካባቢውን በመጠበቁ ጸውረ ለውጥን ሲያይ ጥቆማ በመስጠቱ የሚያከራየው አካል ማን እንደሆነም ጭምር እያረጋገጠ በመሄዱ ወንጀል የሚፈጽሙ አካላትንም ጭምር እያጋለጠ በመስጠቱ ከተማችን ላይ ዘላቂ ሰላም መምጣት ችሏል። የሰላም፣ የጸጥታ፣ የደህንነት ሁኔታ ዘላቂ ሆኖ ሊረጋገጥ የሚችለው ማህበረሰቡ ባለቤት ሆኖ ለጸጥታው መስራት ሲችል ነው። ይህም በማድረጋችን ከተማችን ላይ ዘላቂ ሰላም መምጣት ችሏል። የከተማዋን ሰላምና ጸጥታ መጠበቅ የመንግስት ኃላፊነት ብቻ ሳይሆን የህብረተሰቡንም ተሳትፎ የሚጠይቅ በመሆኑም ለከተማችን ሰላም ዘብ መቆም አለብን ብለዋል የውይይቱ ተሳታፊዎች። በተለይም የከተማዋን ሰላም ለማደፍረስና ህዝቡን ለማሸበር የሚጠሩ ጽንፈኛ አካላትን ለመከላከልም በንቃት መጠበቅ አለብንም ብለዋል። በመኪና ላይ ስርቆት ነበር፣ የታክሲ ላይ ሸዋሸዋና ዝርፊያ፣ ሞባይል ንጥቂያ በ2013 ጀምሮ እስከ 15 ይሄ ነገር በጣቢያው በብዛት የተመዘገበ ነበረ። ግን የአምስተኛና የልደታ ክፍለ ከተማ ፖሊሶች በፓትሮል መኪና በመከታተል ራሱ በቁጥጥር ስር አውለው ይሄንን ወንጀል ቀንሰውታል። በአሁኑ ሰዓት ህብረተሰቡ በሰላም እየወጣ በሰላም ወደ ቤቱ እየገባ ነው ያለው። ካልጠበቃችሁ ሀገራችሁን፣ ካልተንከባከባችሁ መንግስት ብቻውን ሊሰራ አይችልም። ሰላም ከሌለ ወልዶ መሳም የለም። ሰላም ከሌለ እንደኔ እንደዚህ ሱፍ ለብሶ መሄድ የለም። መንግስት የሚሰጠንን አቅጣጫ መጠበቅ አለብን። አገራችንን፣ አካባቢያችንን መጠበቅ አለብን። ለሚቀጥለው ትንሣኤ ከሰላም ሰራዊቱ ምን ይጠበቃል ሲባል እኛ አክባሪዎች ብቻ ሳይሆን የሚያከብሩትንም የምንጠብቅ ሰዎች ነን ማለት ነው። በሂለቱ ምናልባት ከመጠጥ ከተለያየ ነገሮች ጋር ተያይዞ ችግሮች ሊኖሩ ስለሚችሉ ለዛ ንቁ ተሳትፎ አድርገን እንደየብሎካችን እንዲሁም በክፍለ ከተማ ደረጃ በደንብ ሬቴንሽን ወስደን ለዛ ዝግጁ ሆነን እየጠበቅን ነው ማለት። ከሰላምና ጸጥታ ጋር ተያይዞም ትኩረት ይሻሉ ያሏቸው ጉዳዮች ተሳታፊዎቹ አንስተው በመድረኩ ማብራሪያም ተሰጥቶባቸዋል። እነዚህ የቁማር ቤቶች ተዘግተዋል። በአሁኑ ሰዓት ሁሉም አገልግሎት እየሰጡ አይደሉም። ግን ታሽገው ወይንም ተዘግተው ከሚቀሩ ዘርፍ እየቀየሩ እንዲሰሩ ብታደርጉ፣ ወደ ሌላ ዘርፍ እንዲቀይሩ አቅጣጫ ወርዶ በጣም በርካታ ስራዎች ተሰርተዋል። ወደ 2000 አካባቢ ይመስለኛል የሚሆኑ ወደዚህ ዘርፍ የመቀየርና ወደዚህ ተግባር የመግባት ስራ እየሰሩ ያሉ መሆኑ መታወቅ አለበት። ሌላ ዘርፍ ቀይሮ መስራት ይፈቀዳል፣ ሌላ ቢዝነስ ውስጥ መግባት ይፈቀዳል የሚለውን ወስደን እዚህ ውስጥም ካለ ለሌሎችም ያልመጡም ካሉ ይህን ሀሳብ ማካፈል ይቻላል። አቶ ቢሰራ አካባቢ ከፍተኛውን ትንቅንቅ የሚያደርጉ ወንድሞች እህቶች አሉ። ሌቦችን ከያዝን በኋላ ግን በሁለተኛው ወይ በሶስተኛው ቀን መልሰን እናገኛቸዋለን። ሌቦች ላይ የህግ ማዕቀፍ ጠንከር ብል የተባለው አቶ ቢሰራ አካባቢ በየቦታው ሲያዙ የሚፈቱ አሉ። ከፍትህ ስርዓት ጋር በተያያዘ በእርግጥ ፖሊስ ይዞ መልቀቅ ብቻም ሰው ለህግ ነው የሚያቀርበው። ፍርድ ቤት ላይ የዋስትና መብትና ሌሎች የተመለከቱትን ከሚመለከተው አካል ጋር በቅንጅት በጋራ የምንሰራ ነው የሚሆነው። ለሚኩላ ኩራ ክፍለ ከተማ መግቢያ ነው፣ በጣፎ በኩል ይገባል። ብዙ መኪና ነው በዛ ጋር የሚገባው፣ ኮርነርም ስለሆነችም በጣም ከዛ ጋር ምንድን ነው የሚገባው፣ ብዙ ጽንፈኞች ይገባሉ በዛ። ስለዚህ በጣም ስራ እዛ ላይ እየተሰራም ነው፣ ለወደፊት መሰራት አለበት። ለምን የስጋት ቀጠና ስለሆነ ማለት ነው። እየሰራን ነው፣ እየተከታተልን ነው። ወደ ከተማችን የገቡትም ጠቁመን እያሳዝን ነው። ይሄ አሁንም ይቀጥላል፣ ይህንም ይቀጥላል። አንዳች ጸረ ሰላም ኃይል ከተማችንን የማተራመስ ግጭት የመፍጠር እድል ልንሰጠው አይገባም። ሰላም ወዳድ ህዝብ አለን። 7/24 የሚሰራ ልብሱን ሳይቀይር ዩኒፎርሙን ሳይቀይር ለባንዲራ በገባው ቃል ዋጋ የሚከፍል ፖሊስ አለን።
በከተማዋም የተገኘውን ዘላቂ ሰላም ለማጽናትና ወንጀለኞችና ጽንፈኛ ኃይሎችን በማጋለጥ ረገድ ህዝቡ የሚያሳየውን ያላለሰለሰ ጥረት አጠናክሮ መቀጠል አለበትም ብሏል። የቢሮ ኃላፊዋ ወይዘሮ ሊዲያ ያስመዘገብናቸውን የሰላም የጸጥታ የደህንነት ትሩፋቶች አጽንተን ከተማችን አዲስ አበባ እንደ ስሟ አበባ ሰላሟ የተረጋገጠባት ትክክል ሶስተኛዋ የዲፕሎማቲክ ሀብ የምትሆን የሰላም የጸጥታ ሁኔታችን ከምን ጊዜውም በላይ በትኩረት መስራት የሚያሻው ነው። ለዚህ ደግሞ የከተማችን ነዋሪ ሁሌም እያበረከታችሁት ላላችሁት ተሳትፎ፣ ሁሌም ከጎናችን ሆናችሁ ለምትሰጡን መረጃዎች፣ ማስረጃዎች፣ ጥቆማዎች በሙሉ አሁንም አብራችሁን እንድትሆኑና የከተማችንን ሰላምና ደህንነት በጋራ እናስጠብቅ።